ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ የሎል እግዚአብሔር ስሜ ተመሰገነ ይሁን፣ በጣም ደህና ነኝ። በቅድሚያ ወደ ቻናሌ እንኳን ደህና መጣችሁ እያልኩኝ ለቻናሌ አዲስ የሆናችሁ ሰብስክራይብ የምትለዋን ምልክት በመጫን ዘወትር የምለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን ትጫናላችሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ይሄን እንጀራ እንዴት እንዳዘጋጀሁት ነው። እንግዲህ እንደምታዩት ጥቁር ጤፍ ነው። ጥቁር ጤፍ ባዶውንም አይደለም የጋገርኩት፣ ከገብስ ጋር ነው ማለት ነው። እና እንዴት እንዳዘጋጀሁት ሙሉውን ቪዲዮ አሳያችኋለሁ ማለት ነው። ሀሳብ አስተያየት ካላችሁ ወይም ደግሞ ጥያቄ ካላችሁ በኮመንት መስጫ ሳጥኑ ላይ አስቀምጡልኝ። በማንኛውም ሰዓት መመለስ እችላለሁ ማለት ነው። ከተመቻችሁ ከወደዳችሁት ደግሞ ቪዲዮዬን ሼር ብታደርጉልኝ ብታበረታቱኝ በጣም ደስ ይለኛል። በቀጥታ ወደ ቪዲዮ እንግባ። አሁን ይኸው ጥቁር ጤፍ አዘጋጅቻለሁኝ። የጥቁር ጤፍ ዱቄት ነው ማለት ነው ይሄ። እና ይህንን በቀጥታ በወንፊት በደንብ አድርገን እንነፋዋለን። ይኸው ጥቅጥቅ ያለ ወንፊት ነው ያለኝ እና በዚህ ወንፊት ስንነፋው ቆሻሻ አለው እና ቆሻሻውን ያሳያቸዋለሁ እንዴት እንደሚወጣው ማለት ነው። አብዛኛውን ጊዜ እንግዲህ እኔ የምጠቀመው የኢትዮጵያዊ ዱቄት ነው። ያው መስቀል ቢሆን ማንኛውም መነፋት አለበት እና እንደዚህ አጣርተን ነው ማብካት ያለብን ማለት ነው። ይኸው እንግዲህ የምታዩት ይመስላል፣ እንዳለ አረም ነው የሚወጣው ማለት ነው። እና ይህን የሚመስል ቆሻሻ አለው ንጹህ ጤፍ ውስጥ ማለት ነው። እና እንደዚህ እያደረግኩኝ ዱቄቴን በሙሉ በደንብ አድርጌ እነፋዋለሁኝ ማለት ነው። እንደዚህ ነፍቼ ካጣራው በኋላ ማቦካው ቆሻሻ ስላለው በፍጹም ሳንነፋ ማቡካት መቻል የለብንም። መጣራት አለበት መጀመሪያ ዱቄቱ ማለት ነው። አለበለዚያ የእንጀራችን ውበት ላይ ራሱ ተጽዕኖ ያሳድርብናል። እንጀራው ልክ እንደምናስበው አይሆንም እና እንደዚህ እያደረግን በደንብ አድርገን ማውጣት መቻል አለብን ማለት ነው። ይሄንን ቆሻሻውን እንግዲህ ይኸው ጤፌ ተነፍቶ ይሄንን ይመስላል እና አሁን ሀብሽ እናደርግበታለን ማለት ነው። ይኸው ፈጭቼ ያዘጋጀሁት ሀብሻ አለኝ። እኔ እሱን ነው የምጠቀመው ማለት ነው። እርሾ አለኝ የራሱ የጥቁር ጤፍ እርሾ እና እሱን ተጠቅሜ ነው ማቦካው ማለት ነው። እና እንደዚህ በእጃችሁ ብትጠቀሙ ጥሩ ነው ስታቦኩ ማለት ነው። ምክንያቱም በደንብ አድርገን ማሸት አለብን። አሁን እንግዲህ አብኩቼ እመለሳለሁ። ይኸው እንግዲህ እንደምታዩት በዚህ ቅጥነት ነው አብኩቼ የተውኩት ማለት ነው። እና እንደዚህ በደንብ አድርገን ማቡካት አለብን። እና የማብኪያ ቀያየች ናት ባልዴን፣ እሷ ውስጥ ገልብጬ ይህንን ይመስላል ማለት ነው። አሁን ክድን አድርጌ አስቀምጠዋለሁ። እና ልክ ሊጣችን ቦክቶ ሲደርስልን ማለት ነው ልንጋግር ስንል ገብሳችንን እናደርጋለን ማለት ነው። የአንድ ቀን ሊሆን ይችላል፣ የሁለት ቀን ሊሆን ይችላል። እንደ ቻልነውና እንደ ፈለግነው ማድረግ እንችላለን ማለት ነው። አሁን የኔ ሊጡ ትላንትና ነው የተቦካው። ስለዚህ አሁን ገብሴን አጎበጉቡበትና አብስቴን ጥዬ በቀጥታ እጋግራለሁ ማለት ነው። ይሄው ገብሱም እንደምታዩት በደንብ ተነፍቶ መጣራት መቻል አለበት ማለት ነው። አሁን ይሄው በሊጤ ገብሴን አቡካለሁ ማለት ነው። ይኸው እንደዚህ በሊጤ አድርጌ ነው ማቦካው። ይኸው አብስቴን ጥያለሁኝ። አብስቴን ካቀዘቀስኩኝ በኋላ በቀጥታ ማቅጠን እችላለሁኝ ማለት ነው። እና ስናቀጥ ነው ብሌንድ እናደርገዋለን። አብሲቱ ቢቀዘቅዝ ይመረጣል። እኔ እንደዛ ነው የምጠቀመው። አብስቴን ቅዝቅዝ አድርጌ ነው ማቀጥ ነው ማለት ነው። እና ካቀጠንኩት በኋላ እንገናኛለን። ይሄው አሁን ሊጤ ቀጥኖ ይህን የምታዩትን መስሏል ማለት ነው። ላችሁ ሲቀላቀል ይሄንን ይመስላል። አሁን በቀጥታ መጋገር እንጀምራለን ማለት ነው። ያው እንደዚህ እያደረግን እንጋግረዋለን። እንግዲህ ይሄ ጥቁር ጤፍ እና ገብስ አንድ ላይ ተቀላቅሎ ነው ማለት ነው። ይህ የምታዩትን ይመስላል። በጣም አሪፍ ነው። በአብሲት ነው የጋገርኩት እንግዲህ እና ታዩታላችሁ ጀርባው ነው።
ለእናንተ ሙሉ ለሙሉ ሁሉም እንጀራ አሪፍ መሆኑን ለማሳየት ያክል ነው እንግዲህ እንጂ እንጀራው የምታዩት ነው የሚመስለው። እና እንደዚህ እያደረግን በቤታችን ጋግረን መብላት እንችላለን ማለት ነው። በጣም ቀላል ነው። እንደገና ደግሞ አያስቸግረንም። በዚህኛው ዘዴ ብትጠቀሙ እንጀራው አያስቸግርም። ለምታዩት ነው ወዝ ያለው በጣም አሪፍ እንጀራ ነው የሚሆንላችሁ። እንግዲህ ይህንን ይመስላል እንጀራዬ። እንዲህ እያረግን እንጋግርላችኋለሁኝ። ጀርባውን ራሱ አሳያችኋለሁ። በጣም አሪፍ ነው እና በጣም ምርጥ እንጀራ ነው። እንደዚህ እያደረግን በቤታችን አሪፍ እንጀራ እየጋገርን መጠቀም እንችላለን ማለት ነው። እንደምትወዱት ደግሞ ተስፋ አደርጋለሁ፣ ምክንያቱም በጣም አሪፍ እንጀራ ስለሆነ ማለት ነው። ይኸውላችሁ እንግዲህ ይህንን ይመስላል እንጀራዬ። እያደረግን እንጋግር። አሁን ኦልሬዲ እንጀራውን ጨርሻለሁ። ይኸው ከሰፌዱ ላይ ይሄንን ይመስላል። ጀርባውን ደግሞ ላሳያችሁ። በጣም አሪፍ ነው፣ ልስልስ ያለ እንጀራ ነው። እያደረግን እንጋግር። ይኸው አሁን የጋገርኩት እንጀራ ይህንን የሚመስለው ከምጣድ ወጥቶ ሲታይ ማለት ነው። እና ጀርባውን ደግሞ ይኸው እዩት። በጣም አሪፍ እንጀራ ነው። እያደረግን እንጋግር። ይኸው ልስልስ ያለ ማለት ነው። እስፔሻሊ ደግሞ ልጆች ላላችሁ የቤት እንጀራ በጣም ስለሚሻል በቤታችሁ እንደዚህ እየጋገራችሁ ብትጠቀሙ ይበልጥ ትወዱታላችሁ ብዬ አስባለሁኝ። እንደምትወዱት ባለሙሉ ተስፋ ነኝ። ከወደዳችሁት ላይክ፣ ሼር እንዲሁም ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቻናሌን ተቀላቀሉት ብዬ ለማለት ወዳለሁኝ። በሌላ ቪዲዮ እስክንገናኝ መልካም ጊዜ፣ ቸር ሰንብቱ።